ኢትዮጵያ ዜጎቿን በሞት ካላጀበች በስተቀር ከዓለም ካርታ ላይ የምትጠፋ ይመስል ሞት ካልጆቿ አለለይ ካለሰንበት በትብሏል። ሲያሻው ረሃብ በቂልና በሚሊዮን የሚቆጠረው ህዝቧን እንደቅጠል አርግፎ ይሄዳል። ከዚህ ሲላቀቅም በጠመንጃ ያዩ እኔ ልግዛ አንተ አትገዛም በሚል ሰበብ የእርስ በርስ ጦርነት የአንድ ሀገር ህዝብ ጎራ ለይቶ ይጨፋጨፍና በሺ የሚቆጠረው ዜጋ የተለመደውን ያንኑ የሞት ጽዋ ይጎነጫል። የሀገርን ዳር ድንበር ጥሶ ህዝብን አስከብሮ የቅኝ ግዛት ቀንበሩን በዜጎቿ ላይ ለመጣል የውጭ ወራሪ ሲመጣበትም ኢትዮጵያን አላስደፍርም አፍሯንም አላስረግጥም ብሎ ሞትን በየቤቱ ተቀብሏል። አምባገነን መሪዎቿም ሰው መሆንን ዘንግተው እንደ ቃል ቁጥር ሲሉትም ከአንጋቾቻቸው ጋር ገጥሞ ገሎ እሱም ለነጻነቱ ሲል ሞቱን አስተናግዷል። ብቻ በየጊዜው ተፈጥሮ ጠማበት የዘራው አልበቅል ይያለው አንዱን ዘመን እያሰለሰ በሌላኛው የእርስ በርስ የጦርነት ወረሽኝ በየጎጆ እያስቀረው ሞት ቀየውን በየሰበቡ አስባቡ የጎበኘው በየዘመኑ ግብአተ መሬቱን ተቀብሏል። ውድ የአዲስ ፍላወር ዩቲዩብ ተከታታዮች ኢትዮጵያ ሲነገርላትና ሲነገርባት በሚል ፕሮግራም ይዤላችሁ ቀርብ ያለው ፕሮግራሙን የማቀርብላችሁ ሲራክ ላይኩን ነኝ። ተከታተሉኝ። ይቺ መከረኛ ሀገር ዛሬም ከፈተና ውጭ አይደለችም። ከአብራኳ የተከፈለ የገዛ ልጆቿ በአመራር ስልጣን የተቀመጡት በሚያራምዱት የተሳሳተ ፖሊሲና የአመለካከት ልዩነት የተነሳ ሌት ተቀን ትታመሳለች። ባፈጀ የጎሳ ፖለቲካ እግር ተወርች ታስራ ትንገበገባለች። ከልማት ይልቅ ጥፋት፣ ከአንድነት ይልቅ መበታተን፣ ከስምምነት ይልቅ መለያየት የዕለት ከዕለት እጣዋ ሆኗል። የብዙ ሺህ ዘመን አኩሪ ታሪኳ መዘባበቻ ከሆነ ውሎ አድሯል። ሲያስፈልግ ለድርድር ያቀርቡታል፣ ሲያሻቸው ደግሞ ህልውናዋን ጭምር ጥያቄ ውስጥ አስገብተው ይመጻደቁባታል። ለምን? ለእነማን ጥቅምና ፍላጎት? እውን የኢትዮጵያ ህዝብ ከአንድነት ይልቅ መገነጣጠልን ይሻል? በገዛ ታሪኩ ላይ ይዘምታል? ምን ለመሆን? ወይስ ከዚህ ጀርባ እኛ የማናውቀው የዘመኑ የለውጥ አርበኞች የደረሱበት ሌላ ድብቅ ሚስጥር ይኖር ይሆን? ከሀገር ቤት እስከ ሀገር ማዶ ድረስ ኢትዮጵያዊነታችን እያነጋገረና እያጨቃጨቀ ይገኛል። የቆየን ማንነት በመክዳት ከራስ ውጭ ሌላ ሆኖ ለመገኘት የሚሹ የወቅቱ ፖለቲከኞች በአንድ ተርታ ተሰልፈው በኢትዮጵያዊነታቸው ኮርተውና ደምቀው የሚኖሩ ወገኖች በሌላ መስመር ተፈርጀው ለኢትዮጵያ ሲመሰክሩላትና ሲመሰክሩባት ይስተዋላል። ይህም አሳዛኝ ድራማ ለጥንታውያን ባዕዳን ጠላቶቻችን መልካም አጋጣሚ ሳይሆንላቸው አልቀረም። በእነሱ ላይም የተቀዳጀው ድልና አኩሪ ታሪካችን ነው ለፈተና የቀረበው። አንዳንዶቹ በኢትዮጵያ ላይ የሚመሰክሩባት ባህር ማዶ ሆነው በስማ በለው ከሚደርስባቸው ወሬ ተነስተው ነው። ሌሎቹ ደግሞ ከእውነተኛ ታሪኳ ተነስተው ጓዳዋ ድረስ ያለውን ገመና ዳሰው እንባዋን አይተው የጎን መወጋቷን ተረድተው የምስክር ቃላቸውን ይሰጧታል። እንደ እውነቱ ከሆነ በየዘመኑ የስልጣን ፈረስ ላይ በመውጣት የሚጋልቡት መሪዎች ሁሌም ለህዝቡ ቀና ናቸው፣ ለሀገር አንድነት ብልጽግናና ልማት የቆሙ ይሆናሉ ብሎ ማሰብ የዋህነት ነው። አንዱ መሪ ህብረተሰቡን በፍቅር አሰናስኖ መተማመንንና የሀገር ፍቅርን በህብረተሰቡ ውስጥ የመፍጠሩና ከህዝቡ ጋር መተማመንና የሀገር ፍቅርን በህብረተሰቡ ውስጥ የመፍጠሩና ከህዝቡ ጋር እጅና ጓንት ሆኖ የመስራቱን ያህል፣ ሌላው ደግሞ እንደሚከተለው የፖለቲካ ዘይቤና የግል አመለካከት በህዝቦች መካከል መከፋፈልና የጎሪጥ መተያየት አንዱ የአንዱ አጥፊ ሆኖ ዜጎችን አይጥና ድመት አድርጎ በህዝቦች ቅራኔ መካከል ህልውናን ለማሰንበት ይታገላል። ከልማት ይልቅ ጥፋት፣ ከስልጣኔ ይልቅ ድንቁርናን አስፍኖ ሀገርን የኋልዮሽ ያስኬዳል። ወደ ሀገራችን መለስ ብንልና በየዘመኑ ሀገሪቱን ሲመሩ የነበሩትን መሪዎች አስተሳሰብና በህብረተሰቡ ላይ ያሳደሩትን ጉዳይ ስንመረምር እውነት መሪዎቻችን ሁሉ ለህዝቡ የቆሙ ለሀገር ብልጽግና የተሰየሙ ነበሩን የሚሉትን ጥያቄዎች እንድናነሳ እንገደዳለን። የመንግስት የፖለቲካ ስልጣን ጥያቄ ከዲሞክራሲ ጽንሰ ሀሳብ በጥብቅ የተያያዘ እንደመሆኑ አያሌ የማህበራዊ ሳይንስ ምሁራኖች በዚህ ጉዳይ ላይ የተለያዩ ሀሳቦችን ከትንታኔ አስተጋብረው ሲሰጡና ጥንታዊ ጽሁፎችንም ሲያቀርቡ ተመልክተናል ኖረናልም። በፖለቲካ ስልጣንና እንደዚሁም በዲሞክራሲ ጥያቄዎች ላይ ሁሉም የየራሳቸው አንድምታ የነበራቸው ሲሆን የዚያኑ ያህልም ልዩነቶች እንደነበራቸውም የሚዘነጋም አይደለም።
እንደሚታወቀው የመንግስት የፖለቲካ ስልጣን የሚያዝባቸው ሁለት ሂደቶች ይከተላል። እሱም ሰላማዊ ባልሆነ መንገድ ቢሆንም በፈጀው ጊዜ አንዳንድ የፍልስፍና ሊቃኖች የፖለቲካ ስልጣን የመቀራመቻ ወይንም የመንጠቂያ ሁነኛው መንገድ እንደዚሁም የስልጣኔ መመዘኛው ግራም በጦርነት አለፍ ሲልም በኃይል ብቻ ነው የሚል ሐሳባዊ የእምነት ሚዛን እንደነበራቸው የሚታወቅ ነው። አሁን በእኛ ኢትዮጵያ በአሁኑ ሰዓት እየተከናወነ የሚገኘው ይህ ተመሳሳይ ሁኔታዎች ገጥመውናል። ያ ማለትም በአሁኑ ሰዓት የፌደራል መንግስቱ ጁንታው ብሎ የሚጠራው የቀድሞ ህዋት ኢህአዴግ ባለስልጣናቶች ሀገርን የኋልዮሽ ሲያስኬዷት የነበሩትን በእንዲህ አይነት የህዝብ ለህዝብ ቅራኔዎች ላይ አትኩረው ሲሰሩ የነበሩና እንዲሁም በቅርብ ጊዜያቶች ላይ ብዙ የነፍስ መውደቅ አደጋዎችን ሲያደርሱ እንደነበር የሚታወቅ ሀቅ ነው። የእነዚህ ባለስልጣናቶች አንባገነናዊ ስርዓትም የቀድሞ የመካከለኛው ምስራቅ አረብ ሀገራት መሪ የነበሩት የኢራቁ ሳዳም ሁሴን፣ የሊቢያው መሐመድ አልጋዳፊ በሀገራቸው እጅጉን የተፈሩና አንባገነን ከመሆናቸውም ባለፈ የብዙ ዜጎቻቸውን የነፍስ ማጥፋት ተግባር ፈጽመው አልፈዋል። ይህም በዚህ አላበቃም። እነሱነታቸው እና ቤተሰቦቻቸውን ሊገልጽ የሚችል ስራዎችን ሲሰሩም እንደነበር የሚታወቅ ነው። ለምሳሌ ያህልም የኢራቁን ፕሬዝዳንት ሳዳም ሁሴንን እንመልከት። የኢራቅ ዋና ከተማ የሆነችው ባግዳድ ደስታ የማይታይባት ፍዝ ከተማ ናት። ህዝቡ እግሩን እየጎተተ ይራመዳል። ብዙ ጊዜ ፈገግታ አይታይባቸውም። የመሪዎቻቸው የፕሬዝዳንት ሳዳም ሁሴን ሰላዮች በመፍራት የሚነጋገሩት በሹክሹክታ ነው። ጆሮ ጠቢዎች የሆቴል ስልኮችን ሳይቀር ይጠልፉም ነበር። እንግዳ ሰው ካዩ ይከታተሉታልም። ተማሪ መስለውም ተማሪውንም አስተማሪውንም ይሰልላሉ። የውጭ መጽሔት የሆኑት እንደ ኒውስ ዊክ እና ታይምስ ያሉ ወደ ኢራቅ አይገቡም። የኢራቅ ዜጎች ታይፕ ማድረጊያ በግል እንዲኖራቸው አይፈቀድላቸውም። የፕሮፓጋንዳ ጽሑፍ እንዳይበትኑም ስለሚፈራ ነው። በኢራቅ ምንም ነገር ለማድረግ አንድ መንገድ ብቻ ነው ያለው። ይህም የሳዳም ሁሴን መንገድ ነው። በባግዳድ ከተማ በየቦታው የሳዳም ሁሴን ፎቶግራፍ ተሰቅሏል። በየአደባባዩ በትልቅ ተስሎ ህዝቡ ላይ ያፈጣል። በየሆቴሉ በየታክሲውና አውቶቡስ ውስጥና ጎን ላይ ተስሏል። በየዕለቱ ጋዜጦች ላይ ይወጣል። በ1983 ማስታወቂያ ሚኒስቴር ከታተሙት 64 መጽሐፍ ውስጥ 59ኙ የፕሬዝዳንቱን ንግግሮች የያዙ ናቸው። ረዳቶቻቸው የሚያደርጉት የወርቅ ሰዓት ላይ የፕሬዝዳንቱ ፎቶግራፍ አለበት። በጦር ኃይል ሙዚየም ውስጥ የሁሴን ከ100 የማያንሱ ፎቶግራፎች አሉ። በተለያዩ ልብሶች ገጽታዎች እንደ ተዋናይ ተቀያይረው የተነሱት ፎቶግራፎችም ጭምር አላቸው። ታዲያ መጨረሻቸው ልክ እንደ አይጥ ከጉድጓድ ውስጥ ተጎትተው እንዲወጡ ሆነው ውርደትን ተከናንበው ተመልክተናል። የሊቢያው አንባገነን መንግስት የሆኑት ሙሐመድ አልጋዳፊ የሳዳም ተመሳሳይ አንባገነን ህዝቡን ብቻ ሳይሆን ቤተሰቦቻቸውንም ሳይቀር በስልጣን ነጠቃ በመጠርጠር እስከ ህይወት ማጥፋት የሚደርሱ እንደነበሩ የሚታወቅ ነው። ነገር ግን እሳቸውም የስልጣን ማብቂያው መጨረሻቸው ይኸው ነው። እሳቸውም እንደ ሳዳም ከቀበሮ ጉድጓድ ውስጥ ከተደበቁበት በአሳፋሪ ሁኔታ እንዲወጡ ተደርጓል። ወደ እኛ ሀገርም ስንመለስ እኚህ ጁንታ ተብለው የተሰየሙት የቀድሞ ባለስልጣናት አሁን ድረስ ከመሬት ውስጥ ተደብቀው ይቆያሉ ማለት ዘበት ነው። እነርሱም ጊዜው ሲደርስ ከተደበቁበት የቀበሮ ጉድጓድ እንደ ሳዳምና እንደ ጋዳፊ የአፍረት ማቃቸውን እንደሚከናነቡ እሙን ነው። ቸርቸሩን ያሰማን። ሌላ ጊዜ በሌላ ፕሮግራማችን እንገናኛለን።